ሰላም ዲናችው የስዲ እንግሊዝኛ ና ቱ እንግሊዝኛ ቋንቋን ቀለል ባለ መንገድ የምንማርባቸው የዩትብ ቻናል ናቸው እናንተም ወደ እነዚህ ቻናሎች በመግባት ትምህርቶችን ስለምትከታተሉ እጅግ በጣም ደስ ይለናል ዛሬ ደግሞ የምናየው ስለ በርስ ሜሬጅ ኤንዴዝ ስለ ውልደት ጋብቻና ሞት የተማርነውን ትምህርት መሰረት በማድረግ ምን ያህል ትረድታችሁታል የሚለውን ዛሬ በጥያቄ የምንፈትናችሁ ሰዓት ነው ስለዚህ ጥያቄዎች ነው ዛሬ የሚኖሩን እንደ ፈተና ማለት ነው ጥያቄዎቹን በሚገባ ትሰራላችሁ አንድ ላይ ደግሞ እንሰራቸዋለን ማለት ነው ይህን ያክል ይከብዳል ብላችሁ እንዳታስቡ የተማራችሁ ይቀላቸዋል ያልተማራችሁ ገብታችሁ ከዚህ ቀደም የሰራ ነውን ስለ ውልደት ጋብቻና ሞት በርዝ ሜሬጀንዴዝ ስለ ነሱ ቪዲዮዎች መከታተል ትችላላችሁ ማለት ነው አሁን በቀጥታ የምናልፈው ወደ ዛሬው ትምህርት በርዝ ሜሬጅ ዴዝ ጥያቄና ፈተና ነው በቀጥታ ወደዛ እንለፍ እሺ ስለ በርስ የተማር ነውን ታስተውሳላችሁ ብያስባለው ነገር ግን አጭር ሃይላይት ለስጣችሁ ይበልጥ እንድታስታውሱ ማለት ነው ጥያቄው ላይ ደግሞ ስህተት እንዳይኖርባችሁ አጭር ሃይላይት እና ከዛ ወደ ጥያቄዎቹ እናልፋለን ማለት ነው በምሳሌዎች አይተን ነበር በምሳሌዎች አይተናል በርስ ሜሬጀንዴዝ በምሳሌዎች ያየን ሁሉንም እናንተም እንድተለማመዱ ሰጀስት አድርገን ነበር ስለዚህ እየተለማመዳችሁ እንደቆያችሁን አንጠራጠርም ያየነው ስለ አና ዚጋ ጋር ስለምትመለከቷት ነበር ልጅ ትናንትና እንደወለደች የሚገልጽ ጽሁፍ ጽፈን ነበር አናሃድ ኤቤቢ የስትርዴ አናሃድ ኤቤቢ የስትርዴ አና ትናንትና ልጅ ወለደች እያልኩ ነው እናንተም ያ አና ብዬ የገለጽኩትን እናንተ ደግሞ በምታውቁ ሰው እየቀየራችሁ መን ትችላላችሁ ብዬ ገልጭላችሁ ነበር ሂ ወዝ ቦርን አት 150 የስተርዴ ሞርኒ 3 ኪሎግራምስ እሱ የተወለደው ትላንትና ጠዋት አንድ ሰዓት ከሩብ ነው እንዲሁም ደግሞ 3 ኪሎ ግራም ይመዝናል ብለን አይተን ነበር እንዳይ ያክል ስለ በርዝ ካየን ስለ ሜሬጅ እና ዴዝ የተወሰነኒ ወደ ጥያቄዎቹ ሜሬጅን በተመለከተ ደግሞ ትላንት ሰፋ ባለመንገድ ምን ምን እንደሚባል ከጋብቻ ጋር በተያያዘ ስሞችን እንድታስታውሱ ነግረናችሁ ነበር እነሱን አጠር ያለ ሃይላይት እንመልከት ንት ፓርትነር ዩር ሲንግል ምንም አይነት የትዳር አጋር ከሌለ ወይም ከሌለሽ ጥንድ ወይም ሲንግል ትባላላችሁ በእንግሊዘኛው ሲንግል ማለት ነው ር ሲንግል ዩ ሀዝባንድ ር ዋይፍ ዩር ሜሪድ ባል ካለሽ ወይም ሚስት ካለችህ ምን ትባላላችሁ ያገባህ ወይም ያገባሽ ትባላላችሁ ለሁለቱም ጾታ ሜሪድ የሚለው ይገልጽልናል በእንግሊዝኛው ማለት ነው ዩር ሜሪድ ከተባለ ወንድ ከሆንክ አግብተሃል ሴት ኮንሽ ደግሞ አግብተሻል ማለት ነው ኢፍ ር ሃዝባንድ ኦር ዋይፍ ዳይስ ዩር ዊዶድ አይበለውና በትዳር የቆያችው ሰው ከሞተ ወይም የሞተ ከሆነ እናንተ ምንድን የምትባሉት ዊዶድ ነው ባሏ የሞተባት ወይም ሚስቱ የሞተችበት ማለት ነው ዊዶድ ግልጽ ነው ኢፍ ዩር ሜሪጅ ብሬክስ ፕ ዩር ሴፓሬትድ ኦር ዲቮርስድ the marriage has መንገድ ሌጋሊ የተቋረጠ ያበቃ ትዳር ካላችሁ ደግሞ ሴፓሬትድ ኦር ዲቮርስድ ምንድን የምትባሉት የፈታ በአማርኛው የፈታ ማለት ነው በእንግሊዝኛው ሴፓሬትድ ኦር ዲቮርስድ ትባላላችሁ አብዛኛው ጊዜ ዲቮርስድን ይጠቀማሉ ነገር ግን ሴፓሬትድም በተመሳሳይ መንገድ ለመግለጽ የሚሞክረው የፈታ ወይም የፈታሽ መሆኑን ነው ስለዚህ ምናልባት እናንተም በህጋዊ መንገድ ትዳራችሁ በመግባባት ያለቀ የተፋታችሁ ከሆናችሁ ዲቮርስድ ኦር ሴፓሬትድ ትባላላችሁ ማለት ነው ኢፍ ዩር ሜሬጅ ብሬክስፕ ኦር ሜሬጅ ሜሪጅን በተመለከተ ደግሞ ሌላው ማወቅ ያለባችው ነገር ምንድን ነው የሰርግ ቀን ዌዲንግ ይባላል የሰርጋችሁ ቀን ነው ንግ ንግ ይባላል ማለት ነው የሰርጋችሁ ቀን ደግሞ ሙሽራ ሴት ስትሆን ብሪድ ትባላለች ወንድ ሲሆን ደግሞ ብሪድ ኦር ግሩም ይባላል ግሩም በአማርኛ አይደለም በነሱ ነው ግሩም እንዲሁም ደግሞ ብሪድም ይባላል ማለት ነው ለሁለቱም ብሪድ መጠቀም ትችላላችሁ ነገር ግን ለወንዱ በአብዛኛው ጊዜ ግሩም ብትሉ ተመራጭ ይሆናል ማለት ነው ቀኑ ደግሞ ዌዲንግ ይባላል የጋብቻችሁ ቀን ይህ በእንግሊዘኛው ነው ስለዚህ ይህንንም ማወቅ አለባችሁ ማለት ነው ከጋብቻችሁ በኋላ ደግሞ የሚመጣው ቀናቶች ምን ይባላሉ ከጋብቻ በኋላ ያሉት ቀናቶች ሀኒሙን ይባላል በአማርኛ ጫጉላ ሽርሽር እንደሚባለው ማለት ነው ይህን ያክል ከነገርኳችሁ በእርግጠኝነት ጥያቄዎቹን በቀላሉን የምትመልሱት ጋብቻን በተመለከተ ስለ ሞት በተመለከተ ደግሞ አንድ ነገር ልበላችሁና ወደ ጥያቄዎቹን እለፍ ስለ ሞትን በተመለከተ ባለፈው ዲቴል አይተናል ነገር ግን አንድ እዚህ ጋር ነገር ምንድን ነው አንድ ሰው ከሞተ በኋላ እንደየ እምነቱ የሃይማኖት ምንድን ነው ይደረግለታል አደለ የሃይማኖት ስርዓት ይደረግለታል በኢትዮጵያ ኦርቶዶክስ ማውቀው ምንድን ነው ፍትሀት ይባላል በሌሎች እምነቶች ደግሞ እናንተ ታውቃላችሁ እያስባለው ያ የሃይማኖት ስርዓት ምን ይባላል ፉኔራል ይባላል አንድ ጊዜ በሉት ፉኔራል አንድ ሰው ከሞተ በኋላ በሃይማኖት ስርዓት ሲደረግለት ፉኔራል ይባላል ማለት ነው ግልጽ ነው ሄነክል ካየን ስለ ውልደት በርስ ስለ ጋብቻ ሜሬጅ ኤንድ ደዝ ስለ ሞት ይህን ያክል ሃይላይት ከሰጠኋችሁ በቂ ወደ ጥያቄዎቹ እንለፍ እሺ እነዚህን ጥያቄዎች ማሳሰብ ያለስጣችሁ ዝም ብላችሁ አትለፉት ሰምታችሁ ብቻ አትለፉት እናንተን የሚጠቅመው እኛ ኢሲዲ ለየት የሚያደርግን ምንድን ነው እናንተን የሚያሳትፉ ጥያቄዎች ማምጣታችን ነው እንግሊዘኛ ቋንቋ የምትለምዱት እኔ ስናገር ስለሰማችሁኝ አይደለም እናንተ ስለተለማመዳችሁ ነው ስለዚህ እኔ እዚህ ጋር አንድ ፍንጭ እሰጣችኋለሁ እናንተ ደግሞ ፍንጩን ተከትላችሁ መለማመድ አለባችሁ በቃ መለማመድ በልምምድ ምርጡን ራሳችሁን ታገኙታላችሁ ማለት ነው ስለዚህ ተለማመዱ ተለማመዱ ፕሊስ ፕራክቲስ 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 ሜክስ ፐርፌክት በልምምድ ምርጡን ራሳችሁን ታገኛላችሁ ማለት ነው ቲንክ ኦፍ ፒፕል ዩ የምታውቁትን ሰው እንድታስቡ ይፈልጋለሁ ዌር ዌር ይ ቦርን ን ን የምታውቁት ሰው የት እንደተወለደ እንዲሁም መቼ እንደተወለደ በደንብ አስቡ ስለምታውቁት ሰው ቀድማቸው አስቡ ከዛ የት ነው የተወለደው መቼ ነው የተወለደው ስፔሻ ፋሚሊ ቢሆን ይመረጣል ምክንያቱም ዲቴይል የምታውቁ ስለ ፋሚሊ ስለሚሆን ማለት ነው አንደኛው ላይ ምሳሌን ያስቀምጥላችኋለሁ ሶስት አራት አምስት እናንተ ኮሜንት ታስቀምጡልኛላችሁ እስከ 10 እስከ 15 ከ20 ደግሞ እራሳችሁ ትለማመዳላችሁ ለማመዳላችሁ ማለት ነው ወይ ፖዝ አርጋችሁ ትለማመዳላችሁ ወይ ደግሞ ኖት ወስዳችሁ ከጨረስን በኋላ ይህንን ልምምር ትቀጥሉታላችሁ ማለት ነው ማይ ማዘር ቦርንን አዲስ አበባ ኦን ጁላይ 4 967 እናት የተወለደችው የት ነው አልኩኝ የት ነው አልኩኝ አዲስ አበባ ነው መቼ ነው አልኩኝ ሐምሌ አራት በ1967 አልኩኝ እናንተስ ይህንን የምትከታተሉ ሰዎች እናታቸው የተወለደችው መቼ ነው መቼ ነው እሺ የት ነው የት እንደሆነና መቼ እንደሆነ በምሳሌው መሰረት ሰራላችሁ ማለት ነው ግልጽ ነው ይሄ በእናታችሁ ብቻ የሚቆም አይደለም በሁሉም መን አለባችሁ በአባታችሁ በራሳችሁ የራሳችሁ መቼ ይስታውቃላችሁ በወንድም ካላችሁ በወንድማችሁ እህት ካለቻችሁ በእህታችሁ እህትና ወንድሞቻችሁ ደግሞ ከአንድ በላይ ከሆኑ በሁሉም ማለት ነው ቤተሰብ ካላችሁ በቤተሰባችሁ ምንም የምትቀይሩት ነገር የለም ማይ ማዘር ያልኩትን እናንተ ብቻ ስም ማስቀመጥ ነው አባት ከሆነ ማይ ፋዘር ወንድም ከሆነ ማይ ብራዘር እህት ከሆነች ማይ ሲስተር ነው የምትሉት እኔ ማለት ከፈለጋችሁ ደግሞ አይ ነው የምትሉት አይ ወዝ ቦርኒን ብላችሁ ትቀጥላላችሁ ማለት ነው አይ ወዝ ቦርኒን አዲስ አበባ ኦን ትሉና ወሩን ታስቀምጣላችሁ ከዛ በኋላ የወሩን ቀን ታስቀምጣላችሁ ማለት ነው ከዛ በኋላ ነው የሚቀጥለው ምንም የተለየ ፕሮሰስ የለውም ሄነን ነገር ደጋግሙት አውቶማቲክ እስኪሆን ድረስ ደጋግሙት በራሳችሁ በመላው ቤተሰቦቻችሁ በጓደኞቻችሁ በምታውቁ ሰው ደጋግሙት ደጋግሙት እኔ ደግሞ ኮሜንት ስር እፈልጋለሁ እስቲ እናንተ ኮሜን ስር እስከ አምስት ያለውን አስቀምጦልኝ ከዛ ውጭ ያለውን ደግሞ እናንተ ባገኛችሁት አጋጣሚ ተለማመዱ ምክንያቱም የነገር እጅግ በጣም አስፈላጊ ነው ይበልጥ ደግሞ ስለ ራሳችሁ አይ ወስ ይን ብላችሁ ተለማመዱ እጅግ በጣም ጠቃሚ ነው ምክንያቱም ራሳችሁን በሄዳችሁበት ቦታ ማስተዋወቃችሁ ስለማይቀር ነው ሰው ይጠይቃቸዋል ስለ ራስ ግለጽ ትባላለን አንተ ማን ስቲ እንወቀ ትባላለ ያኔ በኮንፊደንስ በእንግሊዝኛ ስለ ራስ መናገር የምጀምረው ከውልደት ቀንህ ነው ስለዚህ የውልደት ቀንህን በደንብ አርገ አውቶሜት አድርጎ አይምርህ ውስጥ በደንብ አርገ ምንም የተለየ ፕሮሰስ የለው ይህንን ተከትለ አንዳንድ መቀየር ያሉብህን ነገሮች መቀየር ብቻ ነው አመተ ምረቱ መቀየር ወሩን መቀየር ቀኑን መቀየር እንዲሁም ስምህን መቀየር ማለት ነው ስለዚህ ይህንን ልምምድ አድርጉ ኮሜንት ስር ላይ አስቀምጡልን እንወያይበታለን እንማማራለን የከበዳችሁም ሰዎች ካሉ ዲቴል ናይዋለን ማለት ነው ሁለተኛው ደግሞ ፋይን ኤዋርድ ን ኦፖዚት ፔጅ እዚህ ጥያቄዎች አስቀምጭላችኋለሁ ለእነዛ ጥያቄዎች መልስ ታስቀምጣላችሁ የመጀመሪያውን ምላሽ እኔ መልሸዋለሁ ሌሎቹን ግምትመልሱት ኮሜንት ስር እናንተ ትሆናላችሁ ደኔም ፎር ኤ ወመን ን ሄር ብሪድ ሴት የሰርጓ ቀን ብሪድ ትባላለች እኔ ጥያቄው ምንድን ነው ሴት የሰርጓ ቀን ምን ትባላለች አይነት ነገር ነበር ጥያቄው እኔም ደግሞ ምላሹም ብሪድ አልኩት ማለት ነው ኔ ፎ ን ሄር ዌዲንግ ዴ አደለ ምንድን ነው የምትባለው የሰርጓ ቀን ቅድም ያየነው ነው ነው ቀላል ነው ብሪድ ትባላለች ደኔ ን ሂዝ ዌዲንግ የእሱ የሰርግ ቀን ላይ ወንድ ልጅ ምንድን የሚባለው ይህንን ካልመለሳችሁ ከኔ ጋር መጣላታችሁ ነው ኮሚንስር ሊያስቀምጡልኝ ምላሻችሁን ምላሻችሁን ኮሜንስር ሊያስቀምጡልኝ ዋት ዮ ፍ ዩ ሃቨን ፓርትነር የፍቅር አጋር ከሌለ ምን የፍቅር አጋር ከሌለ ምን ትባላለ ር የፍቅር አጋር ከሌለ ምን ትባላለ ግልጽ ንይሄን ነጠላ ነው የምትባለ ውስጥ በእንግሊዝኛ ኮሜን ስር አስቀምጦልኝ ስለዚህ ቀላል ነው አደለን የዛሬው ጥያቄዎቻችን ኮሜን ስር ላይ አስቀምጦልን ምላሾቹን ስቲ ደ ን ን ድን ብሪድ አለን ሴቷ የሰርጓ ቀን ምን ይባላል ብሪድ ትባላለች ሄር ያልነው የእሷ ማለት ነው ዚጋም ያዟት ሄር ማለት የእሷ ነው ዌዲንግ የሰርጓ ቀን ነው ደኔም ፎ ኤማን ሆን ሂዝ ዌዲንግ ዴይ ሂዝ ሄር ዌዲንግ ሄር ዌዲንግ ሲሆን ጀሷ የሰርግ ቀን ነው ሂዝ ዌዲንግ ሲሆን ጀሱ የሰርግ ቀን ነው ሂዝ የሱ ሄር የእሷ ስለዚህ ዲቴል ሰርተናል ሌሎችንም ዲቴይል ሰርተናል ገብታችሁ ቻናሉ ላይ ተመልከቱ ያላያችሁ ካላችሁ ያያችሁት ቀላል እንደሚሆንላችሁ አልጠራጠርም የእሱ የሰርግ ቀን ምን ይባላል ብሪድ ማለት እንችላለና ልክ እንደሷ ሌላስ ምን ብለን ነበር አልመልሰው አልመልስላችሁ ድንገት እንኳን ከረሳችሁት መለስ ብላችሁ ወይም ቪዲዮት መልሱ ዘው ላይ ያለ አንድ ላይ ሰርተነዋል ስለዚህ ያልመልስላችሁም አንደኛውን ገልጭላችኋለሁ አብዛኛው ሰው በተለምዶ ለሴቷ ብሪድ ስለሚባል ለወንድም ብሪድ ቢል ሰው ይገባዋል ነገር ግን የወንዱ የተለየ ስማለሁ እሱን አስቀምጦልኝ ኮሜንት ሰር ዋት ዩ አር ኢፍ ዩ ጋት ፓርትነር ከሌለ ምን ትባላለ ምላሹን ልንገራችሁ አብዛኞቻችሁ ሀያትን ገረን ኮሜንስር ላይ እናስቀምጠዋለን እያላችሁ ነው ስለዚህ አልነግራችሁም ምክንያቱም መቻ አይተነዋል የአሁኑን መልስ እንኳን አሁን አይተነው ነበር አይደለ ሃይላይት ላይ ነገራቸዋለ ስለዚህ አሁን ትምህርትልኝ ያላችሁ እስኪ ወደ ሌሎቹ ደግሞ እንለፍ ሌሎቹ ጥያቄዎች ደግሞ እዚህ ጋር አሉ እናያቸዋለን ነገር ግን እስቲ ፕሮናንሴሽን ደግሞ ትንሽ እንመልከት አደለ ዋት ዩ አር ፍ ሀዝ ሌጋሊ እኛ መግባባት እንችላለን በዚህ ነገር ግን ፍሉንት ተናጋሪዎች በሚናገሩበት ሰዓት ላይ አሁን እኛ በምንናገረው መንገድ አይናገሩትም እሱንም ማወቅ አለባችሁ ቲና ዩ ዋት ና ዩ ጋር ቲና ዩ እሱን ምንድን ነው የሚሉት ዋች ዩ ዋች ጊዜ በሉት ዋ ዋች ዩ የሚለው ደግሞ ያ ይሆናል ስለዚህ ዋቻ በልውስ ዋቻ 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 ናይስ አላእየተለማመዳችሁ ነው አደለም እባካችሁ ተለማመዱ ምክንያቱም በለምምር ነው ምርጡን ራሳችሁ የምታገኙት አር፣ ዋአዋአር አር አርም ትጠፋለች ዋቻ ዋቻ አሁን ግልጽ ነው አደለም እያንዳንዱ አይተናቸዋል ስለዚህ ዋት ዩአር የሚለውን ዋቻ ብላችሁ ታልፉታላችሁ ማለት ነው ዋቻ ዋቻ ጋብቻ ወይም ጋብቻሽ በሰላማዊ መንገድ ከተጠናቀቀ ከተፋታሽ ወይም ከተፋታ ምን ትባላለ ወይም ምን ትባያለሽ ይህንንም አልነግራችሁም ሁለት መልስ በሃይላይት ነገራችሁ ነበር ቀድም በህጋዊ መንገድ ከተፋታችሁ ምን ትባላላችሁ በደንብ ነግራችኋሉ ስለዚህ ፕሮናውንስ ለማድረግ አንድ ጊዜ ከንጋ ገሙት ዋቻ ፍ ዩር ሜሬጅ ዋት ዩ እስኪባል የምጠብቁ ነገር ከሆነ ትሸዋወዳላችሁ ዋቻ ብለው ነው የሚያልፉት አብዛኛው ጊዜ ደግሞ ፊልም የምታዩ ሰዎች ይገባቸዋል

ሆሊደ አፍተር ንግ ከጋብቻ በኋላ ያለ ልዩ ቀናቶች ምን ይባላሉ እነሱን ንደ ሆሊደይ ነው የሚቆጥሩት በእኛ ጫጉላ ሽርሽር በእነሱስጥ ምን ይባላል ን ሆሊ ፍ ሆሊዴ አፍተር ፍ ን ናይስ እኔ ስናገር ከቻላችሁ እኔ ተናገርኩትም መናገር ብትለማመዱ ኢሚቴት ብታደርጉ መልካም ነው ፊልምም ስታዩ የሚናገሩትን ኢሚቴት እንግሊዘኛ ቋንቋ የሚናገር ሰው ስታዩ እሱ የሚናገረውን ኢሚቴት አድርጉ ማለትም እሱ የሚናገረውን በተናገረበት መንገድ ድገሙት ቋንቋ የሚለመደው እንደዛ ነው እንጂ በህግ እነሱ አሁን ከልጅነታቸው ጀምሮ ህግ ይዟቸው አልተለማመዱትም እንዲህ ነው የምትለው እንዲ ነው የምትለው እየተባሉ አልተለማመዱ እኛ አማርኛ እንደዛ አልተለማምርንም አደል እናንተም የምትናገሩት የተለያየ ቋንቋ ቢኖር እንደዛ አልተለማመዳችሁም። ስለዚህ ሰው ሲናገር ሰማላችሁ ትናገራላችሁ ጻልይ ሰው ሲናገር ይሰማል ይናገራል ይሳሳታል ችግር የለው ያንን እያሰባችሁ ብትለማመዱ መልካም ነው አድርገውና ባለቤትህ ከሞተች ወይም ደግሞ ይህንን የምትማሪው ሴት አድርገውና ባለቤትሽ ከሞተ ምን ትባያለሽ ላንተስ ምን ትባላለህ ቅድም በደም ባይተናል አይደለ ሚስቱ የሞተችበት ወይም ባሏ የሞተባት ምንድነው የሚባሉት ቅድም በሃይላይት ታይተነዋል። ስለዚህ ምላሻችሁን ታስቀምጡልኛላችሁ ማለት ነው watch if your husband ዋይፍ wife አሁን ደግሞ እጅግ የምትለማመዱበትና የምትወዱትን አንድ በምሳሌ ነው ጥያቄውን የማመጣው ነገር ግን እናንተ ደግሞ ደጋግማችሁ መለማመር ትችሉበታላችሁ አላችሁ ን ስ ፒፕል ን ዳይ ራይ አረፍተ ነገር ነው የምጽፉልኝ የምጽፉት ግን እዚህ ጋ እኔ እንደ ምሳሌ በምሳሌ ታያላችሁ ከዛ እናንተ ደግሞ የየራሳችሁን ልምምር ታደረጋላችሁ ማለት ነው እኔ ግን የተወሰነ ደግሞ ጥያቄዎች ጠይቃቸዋል እሺ እዚህ ጋር ስለ አንድ ግለሰብ ዲቴይልም አላብራረሁም ነገር ግን አንድ ጽሁፍ ጽፍ ያለው ወርቅነ እሸቴ 64 ተወለደ 19 52 ሞተ ያ ነው የሚገልጽልን ከላይ ያስቀምጥኩት ከታች ዲቴል አወራርቻለሁ ነገር ግን ከላይ የማንኛውንም ሰው በእንደዚህ አይነት መንገድ ከተገለጸ አመተ ምረቱ ተጽፎ ከአጠገቡ ደግሞ ስሙ የሚጻፍ ነገር ከሆነ ውልደቱና ሞቱ እንደሆነ ታውቃላችሁ ካላወቃችሁም ደግሞ ወቁ ከዚህ በኋላ ስለዚህ ወርቅነ እሸቴ እንደ ምሳሌ ያመጣሁት ግለሰብ ነው ኢትዮጵያዊ ነው እንዲሁም ደግሞ ሜዲካል ዶክተር ነበር ምናልባት ስለ ሱ ማታውቁ ሰዎች ጉግል ሰርች አድርጉ ማንነው ወርቅነ እሸቴ ብዙ የሰሩትን የሀገራችንን ዜጎች ማክበር ማወደስ አለብን እናንተም ደግሞ የምትወዷቸውን የምታውቋቸውን ሰዎች እያመጣችሁ ምን ለማምር ትችላላችሁ ወርቅነ ሸቴ ወዝ ቦርን ን ወርቅነ ሸቴ በ1864 ወልዶ በ1952 አረፈ እያልኩኝ ነው ግልጽ ነው ስለዚህ ከላይ ይቀመጥላቸዋል እናንተ ከታች የራሳችሁን ሰራላችሁ ማለት ነው በእንደዚህ አይነት ምሳሌ ምንም የተለየ አለመጣውም ከላይ የተቀመጠውን አረፍተ ነገር ብቻ ሰጠው ሴንቴንስ አደረኩት ማለት ነው እናንተም ምን ያህል አንደርስታንድ አርጋችሁታል የሚለውን በዚህ እንፈትናችኋለን ማለት ነው ከላይ ግለሰብ ይቀመጥላቸዋል የኖረበትና የሞተበት ይቀመጠላቸዋል እናንተ ደግሞ አረፍተ ነገር ሰራላችሁ በዚህ ዓመተ ምረት ተወልዶ በዚህ ዓመተ ምረት ሞተ ትላላችሁ ማለት ነው እዚህ ጋር እንደምሳሌ ባስቀመጥ ነው በወርቅ ነሸቴ ወርቅ ነሸቴ ወዝ ቦን ን 864 ን ዳይድ ግልጽ ነው አደለ ግልጽ ካልሆነ ስር ጥያቄዎቻችሁን ታስቀምጡልኛላችሁ ነገር ግን በደንብ ስንሰራው ደግሞ ይበልጥ ግልጽ እንደሚሆንላችሁ አልጠራጠርም አሁን ደግሞ የምናየው አክሊሉ ለማ አክሊሉ ለማ ስለ አክሊሉ ለማ ማታውቁ ሰዎች አሁንም ኮሜንት አድርጋቸዋለው እንድታውቁ ጎግል እንድታደርጉ ምክንያቱም የኋላው ከሌለ የለም የፊቱ ስለሚባል እነዚህ ጥሩ ስራዎችን ሰርተው ያለፉ ኢትዮጵያኖችን እንድታውቁ እመክራቸዋለሁ ከዛም ባለፈ ደግሞ እናንተ የምታውቋቸው ከቤተሰብ ጀምሮ ከጓደኛ ጀምሮ በህይወት የሌሉ ሰዎች ትላልቅ ስራዎች የሰሩ በኢትዮጵያ ብቻ ሳይሆን በአለም ላይ ትላልቅ ስራዎች የሰሩ ሰዎችን እንደዚህ ታገኛላችሁ ከላይ እንዳስቀምጥ ነው ስለ አክሊሉ ለማ ታገኛላችሁና እናንተ በእነሱ አረፍተ ነገር ስሩ እኔ እንደምሳሌ ያስቀምጨላቸኋል እናንተ አረፍተ ነገር ስሩበት አክሊሉ ለማ በ1935 ተወልዶ በ1997 ሞተ ብላችሁ አረፍ ተነገር ስሩበት በእንግሊዝኛ የቀድሙን ምሳሌ ያደርጋችሁ ይከብዳል አይመስለኝም እስቲ ሞከሩ አክሊሉ ለማ ቦኒ ተለማመዱ አክሊሉ ለማ ሌላኛው ደግሞ አበበ ነው አትሌት ነው የቅድሞ አክሊሉ ለማ ሳይንቲስት ነበር ከእንዶድ ሳሙናን ያገኘ ደንቅ ኢትዮጵያዊ ነው ምናልባት ስላልገለጽኩት ነው አበብቂላ ደግሞ አትሌት ነው በተለያዩ ኦሎምፒክ ውድድሮች ላይ የኢትዮጵያን ስም አስጠርቷል በጣሊያን ሮም ላይ ደግሞ ያሸንፈው ምንጊዜም የሚረሳ አይደለም ምክንያቱም ከአድዋ ጦርነት ጋር በተያያዘ ጥቁሮች ነጮችን ያሸነፉበት ድንቅ አኩሪ ታሪክ ነው አበቢ ቂላ ደግሞ ብቻውን ጥቁር ሆኖ ነጮችን በሩጫው በስፖርቱ አለም ያሸነፈ ሌላኛው ጥቁር አፍሪካዊ ኢትዮጵያዊ ጀግናችን ነው አበቢ ከስፖርትን ባለፈ ትልቅ ታሪክ የሰራ ነው ማለት ነው ዳግማዊ አድዋን ያበሰረ ሰው ነው አበቢ ቂላ ስለዚህ ስለሱ ብታውቁ መልካም ነው ቶኪዮ ኦሎምፒክ ሮም ኦሎምፒክ ሌሎችንም ውድድሮችን ያሸነፈ ኢትዮጵያዊ ነው በዋዶ ግሩ ወጣ ያሸነፈ ኢትዮጵያዊ ነው ሌሎችን ብዙ መጥቀስ ትችላላችሁ እናንተ ግን ስለሱ ብታውቁ መልካም ነው ስለሱም የተወለደበትና የሞተበትን ቀን ያስቀምጠናል። እናንተ አረፍተ ነገር ስሩበት አበቢ ቅላ ወዝ 973 በቢቅላወዝ ርኒ 32 73 ጽሑፍን አልጽፍላችሁ ከቻላችሁን የምናገረውን ደግማችሁ በሉ ደግማችሁ ኖት የምትወስዱ ሰዎች ደግሞ ራሳች እየተናገራችሁ መጽሐፍን ተለማመዱ የቻሌንጅ ነው ሁልጊዜም የምጽፍላችሁ ነገር ከሆነ ሁልጊዜም ጽሁፍ የምጠብቁ ነው የሚሆነው ነገር ግን አንዳንድ ጊዜ እያዳመጣችሁ ጆሮችሁንም እያሰለጠናችሁ ከጆሮአችሁም የቀለባችሁ መጽሐፍ እንድትለማመዱ ነው አልጽፍላችሁም አባይ ቢቅላ ወዝ ቦኒ 932 ዳድ እናንተ ማብቃት የለባችሁ ማቆም የለባችሁ መለማመድ አለባችሁ የምትለማመዱት እንዴት ነው ልክ እንደዚሁ ጎግል ላይ ታገኛላችሁ ኢትዮጵያኖችን ወይም ሌሎች የምትወዷቸውን ሰዎች ሰርች ስታደርጉ ታገኛላችሁ በምታገኙበት ሰዓት ላይ የተወለዱበትና የሞቱበትን ቀን ስታውቁ በዚህ ዓመት ምረት ተወልዶ በዚህ ዓመት ምረት ሞት የሚለውን በዚሁ መሰረት መስራት ትችላላችሁ ማለት ነው በዚሁ ምሳሌ መሰረት እኔ አባይ ጠቀስኩኝ አንተ ወይም አንቺ ደግሞ በጣም የምትወዷቸው ኢትዮጵያኖች ወይም ከኢትዮጵያዎች ያሉ ድንቅ ድንቅ የሆነ ሰዎች አሉ። በተለያየ የሙያ መስክ ማለት ነው አርቲስቶች አሉ ሳይንቲስቶች አሉ ጸሐፊዎች አሉ አስተማሪዎች አሉ ቤተሰቦቻችሁ ጭምር አሉ ይብን ቤተሰቦቻችሁ አያትሽ አያት በጣም የምትወዷቸው ታሪክ የምሰሙበት በአካባቢያችሁ ያለ ሰው በየአካባቢያችሁ የሆነ ጀግና ይኖራል አይደለም እሱንም ተለማመዱ እኔ ማስተላለፍላችሁ መልእክት ይህ ነው የመጨረሻው ሄር አር ሰም ፎር ሜኪንግ ዩር ሴንቴንስስ ዛሬ ትንሽ አብዝቼባችኋለሁ ነገር ግን ይህ ግዴታ ነው ግዴታ ነው ይህን ያክል ተምረን አረፍተ ነገር ካልሰራችሁ እኔም አልደሰትም እናንተም አትደሰትም ስለዚህ አረፍተ ነገር መስራት ግዴታ ነው ተሰራላችሁ አረፍተ ነገር ከባድ አይደለም ማል መሀል ላይ የምትሞሏትን ነገር ብቻ በመምላት አረፍተ ነገር ትሰራላችሁ አረፍተ ነገሩ ደግሞ እንደየራሳችሁ ይለያያል ማለት ነው እንደየራሳችሁ ይለያያል እዚህ ጋር መሀል መሀል ላይ ያስገቡትን ምን አይነት ምላሾች ልትመልሱበት እንደምችሉ ትንሽ አይለት ልስጣችሁና ሁላችሁም የየራሳችሁ ምላሽ ትመልሳላችሁ አንድ ጊዜ አይደለም ሁለት ጊዜ ከዛ በላይ መለማመድ ደግሞ አለባችሁ ማለት ነው አይ ሀ ማለት ማለት ነው አለኝ እያወራን ያለ ነው ስለምንድን ነው ስለምንድን እየወራን ያለ ነው ስለ ውልደት ጋብቻና ሞት አይደለም ውልደት አለኝ ይባላል ምናልባት ልጅ አለኝ ይባላል ውልደት አለኝ ግን አይባልም ሚስት አለኝ ባላለኝ ይባላል ሞት አለኝ አይባልም ስለዚህ ምንድነው ጋብቻ ነው ማለት ነው ጋ ግን ሲሆን የግድ እናንተ ብቻ ላታገቡ ትችላላችሁ አደለም ላታገቡ ትችላላችሁ እናንተ ያገባችሁ ካላችሁ ሰየው ያላገባችሁ ካላችሁ ደግሞ ምናልባት ያገቡ ቤተሰቦች ይኖሯቸዋል ስለዚህ በነሱም ምሳሌ እንድንሰራ ረፍተነገር ነገር እንድንሰራ አመቻችችዋለሁ ለምሳሌ እኔ ወንድም አለኝ ብዬ እስቲ አንድ ምሳሌ እንስራ አንድ ላይ አይ ሃቭ ብራዘር ወንድም አለኝ እዚህ ጋር ሌላኛው አጠቃቀም ደግሞ አይና ማ ያለ ማይን መረጥኩኝ ማይ ብራዘር ጋሿ ላይ ወንድሜ ነው እየሞላ ያለሁት ሁለቱም ላይ ማይ ብራዘር ጋት ሜሪድ አግብቷል መቼ አግብቷል ኢን 2012 በ2012 ዳሿ ላይ 2012 ሞላው ማለት ነው እናንተ የራሳችሁ እንድትሞሉ ነው ሁለቱ ላይ ብራዘር ሞላው የኔ ወንድምን የኔ ወንድም ደግሞ ያገባው በ2012 ነው አልኩኝ ፎር ሂዝ ሃኒሙን ሂ ወንት ቱ የት ልበል ምናልባት ከከተማ ወጥቶ ነበር ወደ ባህር ዳር ሄዶ ነበር ለበል ሂ ወንት ቱ ባህር ዳር እናንተ ደግሞ የፈለጋችሁት ማለት ትችላላችሁ ለለመምር ነው ዋናው ኮንሴፕቱ እንድትረዱልኝ ለለመምር ነው ለለመምር ስለሆነ እናንተ የፈለጋችሁትን ታስቀምጣላችሁ ማለት ነው ስለዚህ አንድ ጊዜ ሰራውትን ደግመንን ያው አይ ሃቭ ኤ ብራዘር ማይ ጋት ሜሪድ ኢን 2012 ፎር ሂዝ ንት ባህርዳር ኦር እዚህ ጋር ፎር ሂዝ አልኩኝ ወንድ ሲሆን ስትሆን ሄረን የምንጠቀመው ነገር ግን ማይን መጠቀም ትችላላችሁ ፎር ማ ብራር ኒሞን ባህር ዳር ማለት እችላለው ማለት ነው ግልጽ ነው ብር ማ ማ ብር ኒን ን ባህርዳር እናንተ ደግሞ እስቲ በወንድማችሁ በእህታችሁ ኖሯችሁም አልኖራችሁም ስሩበት አረፍተ ነገሩን ስሩት ስሰሩ ቦታውን እንደፈለጋችሁ የግድ ኢትዮጵያ ውስጥ ብቻ አይደለም ከኢትዮጵያ ውጭ ማስቀመጥ ትችላላችሁ ሂዌንት ቱ ኢታሊ ሂዌንት ቱ ፍራንስ ሂዌንት ቱ ዩኤስኤ የፈለጋችሁትን ማስገባት ትችላላችሁ አመተ ምረቱንም የፈለጋችሁትን ማስገባት ትችላላችሁ ዋናው የዚህ አረፍተ ነገር ፐርፐዝ ምን ያህል አውቃችሁታል ትረርታችሁታል ነው እኔ በሚለው ደግሞ እንስራ እኔ በሚለው እንስራ አደለ አይ የሚለውን ሰውት አህያብ የሚለውን ትተዉትእና አይ ጋት ሪድ ን ትሉና አመተ ምረቱን ታስቀምጣላችሁ ሪ ን 2 በቅድሙ እስራስቲ ይ ሪ ን 2 እንዲቀላችሁ ነው በተመሳሳይ የምሰራው እናንተ ደግሞ ማለት ነው ሜሪድ ኢን ን 2 ፎር ማ ሃኒሞን ቱ ባህር ዳር ሪ እዚ ጋር ይ ጋት ሜሪድ አልኩኝ ሀብንም ማስገባት ትችላላችሁ ዳሹ ላይ ሀብ ብታስገቡትም ባታስገቡትም ችግር የለውም ነገር ግን ይበልጥ እንዲያምርላችሁ ሀብንም ማስገባት ትችላላችሁም አ ጋ ሪድ ን 22 ፎር ማ ኒሞን ይ ዳር ቀላል ነው አደለ እኔ ደግሞ ስትሉት ይ ብር ይ ሲስተር ማለት ትተዋላችሁ ማለት ነው ነገር ግን እኔም መክራችሁ ምንድንነው በሁሉም ተለማመዱ በሁሉም በወንድም በእህት እንዲሁም በሌሎችም ተለማመዱ ማለትነው በራሳችሁ ግልጽ ነው አደለ ግልጽ ነው ይ ሲስር ማ ሲስር ጋ ሪ ን ትል ርአኒን ዳር። I have a brother. My brother got married in twenty twelve. For my brother honeymoon, he went to Bahardar. I have a sister. My sister got married in twenty twelve. For my sister honeymoon, she went to Bahardar. Or for her honeymoon, she went to Bahardar. I've got married in twenty twelve. For my honeymoon. አይ ወንት ቱ ባህር ዳር እናንተ በፈለጋችሁ ታረፍተ ነገር መስራት ትችላላችሁ ድጋሚ ድጋሚ እየደጋገማችሁ መለማመዳችሁን እንዳትረሱ SD tube እና SD እንግሊዘኛ ቋንቋን ቀላል ባለመንገድ የምንማማርባቸው የዩቲዩብ ቻናል ናቸው ሁለቱንም ሰብስክራይብ በማድረግ በሁለቱም ቻናሎች የምንላቃቸውን ትምህርታዊ ቪዲዮዎች መከታተላችሁ እንዳትረሱ እስከዛው ግን መልካም ጊዜ ለሁላችሁ እመኛለሁ ስለተከታተላችሁ አመሰግናለሁ ወዳችኋለሁ